الله اكبر ماسكينوس ماسكينوس الله اكبر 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 ودولن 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 الله اكبر الله اكبر الله اكبر الله اكبر ايه كيف ما تقولها This message is for the world, especially for international medias, Al Jazeera, BBC, CNN, and Extra, and for Muslims in all over the world. At this time in Ethiopia, we Muslims are suffering because a government is destroying our mosques. They say it's for the foreigners. They say they are trying to develop a new city. Are they trying to develop a new city without mosques? And Muslim countries, Turkey, Saudi, and extra. You should stop support my beloved country, Ethiopia. Until they respect our religion, our mosques, and a constitution. This doing is out of the law. It's a wrongdoing. More than 23 mosques have been destroyed during these 2 weeks. لا اتاك درسوباچوال وندموچاچن لاي كمسجد علوتون برون زغتو ني يالوت اسلقاش چس تلقوباچوال استاذوچ يالو وست مشايخوچ يالو اباتوچ يالو وطاتوچ يالو مسجد وست ني يالوت وچ تكباو ني يالوت بزي ساعات تكباو ني يالوت اديس ابابا وست يراساچن مسجد فارسو يراساچن كبر تنقتو يراساچن دين تنقتو ራሳችን ተከበን ያለነው አዲስ አበባ ውስጥ መስጊድ ውስጥ ይሄን አላህ ያያል ሐቅና ኡነት ያዘ ሰው ወደ ኋላ የሚሌለም ከዚህ በኋላ እንደ ሌላው ተከብረን በአገራችን ላይ ዲናችንም መስጊዳችንም ተከብሮ ነው የምንኖረው ያፈረሱት መስጊድ ይገነባታል ቢኢዝኒላሂ ተዓላ እያንዳንዳችሁ ላኢላሃ ኢላላህ ያላችሁ እህቶቼ ወንድሞቼ ወደ ኋላ የለም ሙእሚን ሙእሚን ተስፋ አይቆርጥም ጥግ ድረስ ነው የሚታገለው ከሀገር ውጭ ያለነው በምንችለው እንታገላለን አገር ውስጥ ያላችሁት ደግሞ መስጊዳችሁን ማስከበርና
ዲናችሁ ማስከበር ግዴታ አለባችሁ ቢኢዝኒላሂ ተዓላ አላህም ከሐቅ ጋር ነው ሱብሃነሁ ወተዓላ ዝም ብለን ተነስተን አይደለም መስጊዳችን ተነክቶ ነው ዲናችን ተነክቶ ነው ውሸት ይዘን አይደለም ሐቅ ይዘን ነው ዲናችን ሐቅ ነው የደረሰብንም ደግሞ በአይን የሚታይ በመስክር የሚገለጽ ኡነታ ነው አሎና መስጊድን አፍርሶ የሚያለማው ሸገር የለውም ኢንሻአላሁ ተዓላ አላህ ከኛ ጋር ነው በዱአችሁ ለእያንዳንዳችሁ ማስተላልፈው መልእክት በዱአችሁ መጀመሪያ ጌታችሁን ሱብሃነል ኻሊቅን ስጁድ እየወረድን ዱአ ልናረግ ይገባል በመቀጠል ደግሞ በምትችሉት ከሀገሮች ያለነው በምንችለው ትልልቅ ሚዲያዎች አናግረን ያለነው ኢንሻአላሁ ተዓላ በቢቢሲም በሲኤንኤንም ታዩታላችሁ አላህን ይዘናል መጀመሪያ ጌታችንን ዱአ ያረግን ነው ከዛ በምንችለው ነገር አናቆምም አገር ውስጥ ያላችሁት ግን እንዳትልፈሰፈሱ ወጣችሁ ለመደባደብ ሳይሆን ወጣችሁ ለመረበሽ ሳይሆን ወጣችሁ መስጊዳችሁ ለመጠበቅ ዲናችሁን ለመጠበቅ ልትቆሙ ይገባል ወጣት ሳትል ሽማግሌ ሳትል አዛውንት ሳትል ከዲን በላይ ምንም ነገር የለም ለዲን መሞት ሸሂድ መሆን መስጊዱን ሲጠብቅ ዲኑን ሲጠብቅ በአላህ ዘንድ ትልቅ ደረጃ እንዳለው ሱብሃነሁ ወተዓላ በተከበረው ቃሉ ነግሮናል ልክ ሩሑ ስትወጣ አይገኝም ያድል ብንኖር እኔና እናንተ 60 አመት ወይ 50 አመት ብንኖር ነው ከዛ በላይ 70 አመት ብንኖር ነው የሞቱትስ ሸሂድ ሆነ የሞቱት እስካሁን የጀነትን ምግብ እየተመገቡ ነው ያሉት አላህን ይዘናል በውሸት አይደለም አላህን ይዛችሁ ወደፊት ምንም ነገር ወደ ኋላ እንዳይመልሳችሁ እህቶቼ ወንድሞቼ ኢንሻአላሁ ተዓላ ጌታችን ሱብሃነል ኻሊቅም ከሐቅ ጋር ስለሆነ ከኛ ጋር ነው ቢኢዝኒላሂ ተዓላ ወሰላሙ አለይኩም ወራህመቱላሂ